የፌዴራልና የክልል ምክር ቤቶች የመቀመጫ ቁጥር ቢለያይም ከቀበሌ እስከ ፌዴራል ያሉ ተወካዮች የሚመረጡበት ወይም የወከሉት አካባቢ ማለት ነው የምርጫ ክልል። በዚህም እንደ ሀገር በፌዴራል ፓርላማ ወንበር ቁጥር 547 የምርጫ ክልሎች አሉ ማለት ነው። ባወጣው አዲስ የምርጫ ጊዜ ሰሌዳ መሰረት መርሃ ግብሮቹን እያከናወነ ስለመሆኑ የገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ ታዲያ ይህንን የምርጫ ክልል ይፋ ለማድረግ ዝግጅቱን ማጠናቀቁንም አስታውቋል። የምርጫ ክልሎችን ይፋ ማድረግ ያስፈለገው የተለየ ነገር ኖሮ ሳይሆን ከዚህ በፊት በነበረው አሰራር 547 የምክር ቤት መቀመጫዎች ማለት ምን ማለት እንደሆኑ ይስተዋሉ የነበሩ ያለመገንዘብ ችግሮችን ለመቅረፍ መሆኑን የቦርዱ የህዝብ ግንኙነት አማካሪ ሶሊያና ሽመልስ ለፋና ቴሌቪዥን ተናግረዋል። አንድ ሰው ሲመርጥ በየት በኩል ነው የትኛው ምርጫ ክልል ውስጥ እየመረጠ ነው? የዚህ ምርጫ ክልል አባል ነኝ የሚለውን አያውቅም ብዙ ሰው የሚመርጥበትን ምርጫ ክልል ማለት ነው። ተወካዮች ምክር ቤት ሶስት ማን ነው? አንድ ለክልል ምክር ቤት ሶስት እንለዋለን። የተወካዮች ምክር ቤት አንድ፣ የክልል ምክር ቤት ሶስት፣ ወይም የክልል ምክር ቤት አራት ወይም አምስት እንደየክልሉ እያደረገ ይመርጣል እንጂ የሚመርጥበት የምርጫ ክልል በእርግጥ የትኛው ውስጥ እንዳለ አያውቅም። እና እስከ ዛሬም ድረስ የቁጥሮቹን እና ስማቸውን ነው እንጂ የምናውቀው የትኞቹ እንደሆኑ እና የቱ ጋር እንደሆነ እንዴት ተደርጎ ዲዛይን እንደተደረገ አናውቅም። ስለዚህ የምርጫ ክልል ኮንስቲትዌንሲ የምንለው ማለት ነው በእንግሊዝኛው የኮንስቲትዌንሲ ማፑን እናሳውቃለን ለህዝቡ ማለት ነው፣ ለተሻለ ግልጽነት ነው። እናም ለዘንድሮው ሀገራዊ ምርጫ የምርጫ ክልሎችን ይፋ ለማድረግ ቦርዱ የያዘው ጊዜ መጋቢት አንድ የነበረ ቢሆንም ባለድርሻ አካላት በተገኙበት ይፋ ለማድረግ ወደ ቅዳሜ መጋቢት አምስት እንዲተላለፍ መወሰኑን አስታውቋል። የምርጫ ክልል ካርታው ይፋ የሚደረገውም በአዲስ እንዳልሆነ ተናግረዋል። ኢትዮጵያ ውስጥ 547 ምርጫ ክልሎች አሉ። እነዚህ 547 ምርጫ ክልሎች ኦልሬዲ ዲዛይን የተደረጉ ምርጫ ክልሎች ናቸው። የምርጫ ክልል ካርታ ይፋ እናደርጋለን ስንልኛ አዲስ ሰርተን አይደለም፣ ወይም አዲስ አከላለል ኖሮ አይደለም። የምርጫ ክልሎቹ ይፋ ከመደረጋቸው በፊት ለቦርዱ አዲስ የአከላለል ጥያቄ የነበራቸው የፖለቲካ ፓርቲዎች እንደነበሩና በአዲሱ የፖለቲካ ፓርቲዎችና የምርጫ አዋጅ የተቀመጠ ቢሆንም ቦርዱ የምርጫ ክልሎቹን እንደ አዲስ ለማካለልና ካርታ ለማዞር ወይም ለመሰብሰብ የጊዜ ጥበትና የህዝብ ቆጠራ አለመከናወኑን በምክንያትነት አንስቷል። ፌዴሬሽን ምክር ቤት ሄዶ በፌዴሬሽን ምክር ቤት በኩል ሪኮመንድ ተደርጎ ከዛው የህዝብ ቆጠራ ውጤት ላይ መሰረት አድርጎ እንደገና መከለስ የሚችል ነገር ነው። እሱ ስራ ውስጥ አሁን ካለን ጊዜ አንጻር አንገባም። የህዝብ ቆጠራም አልተካሄደም። አንዳንድ ጥያቄ ያቀረቡ ክልሎችም አሉት። አስታውስ ከነበረ ድጋሚ የምርጫ ክልሉ ታይቶ መቀመጫዎቹ ሪአሬንጅ እንዲደረጉ ማለት ነው። አሁን ባለው ሁኔታ ግን መቀመጫዎቹ እንዳለ ነው የሚሆኑት። የምናደርገው ምንድን ነው? ለህዝቡ ግልጽነት የምርጫ ክልል የትኛው ነው ሲል አንተ በዚህ ምርጫ ክልል ውስጥ ነው ድምጽህን የምትሰጠው። አገሪቱ ውስጥ ያሉት 547 ምርጫ ክልሎች ደግሞ ይህን ይመስላሉ የሚል እናሳውቃለን ብለን የምናስበው። ይህንን ለማድረግ የምርጫ ክልሎቹን ካርታ ዝግጅት አሁን ማጠናቀቁን የገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ ይፋ የማድረጊያ ቀነ ገደቡ በጥቂት ቀናት ለመራዘሙ ምክንያቱ የሚመለከታቸው ባለድርሻ አካላት እንዲገኙ በማሰብና ባለሙያዎች አስተያየትና ማብራሪያ እንዲሰጡበት በማለም መሆኑን ጠቁሟል። ቦርዱ በያዘው የጊዜ ሰሌዳ መሰረትም ከሳምንታት በኋላ መጋቢት 28 ቀን የምርጫ ጣቢያዎችን ዝርዝር ይፋ ማድረግ ደግሞ ሌላው የቅድመ ምርጫ ዝግጅት ስራው ነው። በ2007 ሀገራዊ ጠቅላላ ምርጫ ከ45000 በላይ የምርጫ ጣቢያ ክልሎች ነበሩ። ልክ እንደ ምርጫ ክልል ካርታው የእነዚህን ምርጫ ጣቢያዎች ስምና መገኛ ቦታዎቻቸውን ያለማወቅ ችግሮች አሁንም ለመስተዋላቸው የሲዳማ ህዝብ ውሳኔ ምርጫን በቂ ትምህርት ሰጥቷል። ከዚህ በመነሳትና የምርጫ ክልሎቹን ይፋ መደረግ ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ጣቢያዎችን ዝርዝር ለማሳወቅ በዝግጅት ላይ መሆኑን አማካሪዋ ሶሊያና ሽመልስ ተናግረዋል። እንደ ምርጫ ተቋም ለእኛ ብዙ ጊዜ የምንሰራው በኮንስቲቱንሲ ነው፣ በምርጫ ክልል ውስጥ ነው የምናስበው እኛ ስናስብ። ምክንያቱም ከምርጫ ክልል ነው ድምጽ የሚወጣው። ስናደራጅም በምርጫ ክልል ነው የምናደራጀው፣ በምርጫ ክልሎች ነው የምናደራጀው፣ እንደ ሌሎቹ አደረጃጀቶች አይደለም። ግን ለህዝብ ግልጽ እንዲሆን የት አካባቢና በምን አይነት ሁኔታ ነው ምርጫ ጣቢያዎቹ ያሉት፣ ምኑ ጋ ናቸው ያሉት የሚለውንም ነገር ለማየት ስማቸውስ ምንድን ነው። አሁን ስማቸው አንዳንድ ጊዜ ያምታታል። ኮድ እያደረግን ነው ሁሉም በሚገባ መልኩ እንዲሆን ማለት ነው። ለእኛም ለራሳችንም ለኦፕሬሽን ስራ ይረዳናል። ለማህበረሰቡም ግን ያው ያለ ምርጫ ክልል እኔ ከተማ ላይ 50 ምርጫ ክልል አለን የምመርጥበት ምርጫ ክልል ይሄ ነው ብሎ ለማወቅ እንዲረዳው የሚል ነው። እሱንም ሁለቱም አብረው የሚሄዱ ነገሮች ናቸው። ብዙ ተነጣጥሎ የሚታዩ አይደሉም። የምርጫ ወረዳ የምርጫ ክልሉ አለ፣ በአጠቃላይ ከምርጫ ክልል ውስጥ ደግሞ ምርጫ ጣቢያዎቹ አሉ። እነዚያ ምርጫ ጣቢያዎች ሁለቱን ለህዝብ ይፋ እናደርጋለን ማለት ነው።